ዳር 14 2014 ዓመተ ምህረት ኢትዮጵያ 11ኛ ክልል የሆነው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል 6 ዞኖችና በዞኖች ውስጥ የሚኖሩ 13 ነባር ብሔረሰቦችን በማቀፍ የተመሰረተ ነው። ክልሉ የህዝቦችን እኩል ተጠቃሚነትና እድገት ታሳቢ ባደረገ መልኩ በክልሉ ህገ መንግስት ላይ የክልሉ መቀመጫ አንድ ከተማ ብቻ እንደማይሆን ይልቁንም ብዝሃ ከተማ ማዕከላት እንደሚኖሩት ይደነግጋል። ይህ በሌሎች የኢትዮጵያ ክልሎች ያልተለመደ አዲስ የክልል አደረጃጀት ሆኖ ብቅ ያለ ነው። ታዲያ በክልሉ ህገ መንግስት የተደነገገው የብዝሃ ከተማ ማዕከላት ተግባራዊ ለማድረግ ከስድስቱም ዞኖች የተውጣጡ 12 የባለሙያዎች ስብጥርና አንድ አስተባባሪ ተዋቅሮ ስራው በኮሚቴ በትኩረት እየተሰራ መሆኑን የክልሉ መንግስት አስታውቋል። ከስድስቱም አካባቢዎች የተውጣጡ ኮሚቴዎችን አሳይን በማድረግ ስራዎች እየተከናወኑ ይገኛሉ። ስለዚህ እነዚህ ተግባራት በስፋት እየተሰሩ ያለበት ሁኔታ አለ። የክልሉ ባለብዙ ከተሞች የሚመለመሉበት የዓለም አቀፍ ተሞክሮ፣ የሀገር ተሞክሮ የተመለመለው የባለብዙ ማዕከል ወደ መሬት ሲወርድ ችግሮች እንዳይገጥሙት እንዴት ይፈታሉ የሚለውን የባለብዙ ክልል ማዕከል ምርጫ ሲደመር ማዕከሉ ወደ ተግባር ሲገባ ደግሞ ሊመጡ የሚችሉ ችግሮችን ጠቅልሎ የሚፈቱ የህግ ማዕቀፎችን አንድ ላይ የሚይዙ የተለያየ ሙያ ስብጥር ያለው የተለያየ ሙያ የዓለም አቀፍ ልምድ ያላቸው ህግ ላይ በቂ እውቀት ያላቸው አካላት ተሰባጥረው ስራ እየሰሩ ነው ያሉት። ክልሉ በኮሚቴ አማካኝነት የብዝሃ ከተማ ማዕከላትን በህጉ መሰረት እየሰራ መሆኑን የገለጸ ሲሆን፣ ነገር ግን በክልሉ ውስጥ የተሳሳተ መረጃና ሉባልታን በመልቀቅ ሁከትና ብጥብጥ ለማስነሳት የሚሰሩ ግለሰቦችና አካላት ስለመኖራቸውም ተነስቷል። በተቀመጠው መሪ መሰረት ሳይሆን ከመሪ ውጪ ተግባሩ እየተፈጸመ ስለሆነ ህዝብ መፍትን ለማስከበር ተነስ በሚል ህዝብ የማነሳሳት ጉዳይ በተለያዩ ማህበራዊ ገጾች ይጻፋሉ። በአቋም መግለጫ መልክም የሚወጡ ጉዳዮች አሉ። ህዝቡ ማወቅ ያለበት እነዚህ ስራዎች መንግስት ሆነን ይህን ክልል ስንመሰረት ይህም ሙሉ ህዝቡ ያነሳቸው መተማመን ላይ የደረሳቸው ጉዳዮችን የክልሉ መንግስትም መሪ ፓርቲውም ሙሉ ኃላፊነት ወስደው ለሀገርም ተሞክሮ ሊሆን በሚችል አግባብ ስራዎች አግባቡን ጠብቆ የትኛውንም በክልሉ የታቀፈውን ብሔር ብሔረሰብ የማያስቀይም ወደ ሌላ ውስጥ ነገር ውስጥ የማያስገባ ሁሉንም ተጠቃሚ ሊያደርግ በሚችል አግባብ መርህን ጠብቆ ስራዎች እየተሰሩ ነው ያሉት። ክልሉ በኮሚቴ የሚሰራው ስራ የብዝሃ ከተማ ማዕከላት አደረጃጀት በየጊዜው እየተገመገመ ያለና ሲጠናቀቅም ለህዝብ ውይይት የሚቀርብ መሆኑም ተገልጿል። ይህም በህዝብ ይሁንታ ተግባራዊ ይደረጋልም ተብሏል። በአሁኑ ሰዓት እኛ ልማት ውስጥ ነው ያለ ነው ስራ ውስጥ ነው ያለ ነው። ከልማት ጋር ጎን ለጎን የህዝባችን ጥያቄ የሆነውን በጋራ የመልማት የማደግ ባለብዝሃ ማዕከል የከተማ አደረጃጀትን ተግባራዊ እንዲደረግ ኮሚቴ ተዋቅሮ እየሰራ ያለ ስለሆነ ይህን መረጃ ይዞ ስራውን እየሰራ ጊዜው ሲደርስ ለህዝብ ይፋ ተደርጎ ውይይት ተደርጎ የሚጠናቀቅና በህዝብ ይሁንታ የሚፈጸም ተግባር ስለመሆኑ በአጭሩ መረጃ መስጠት እፈልጋለሁ። ከተቋቋመ 7 ወር ያስቆጠረው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በቅርበት እየሰራ እንደሆነም ተገልጿል። ከዚህ ቀደም በክልሉ ይስተዋሉ የነበረ የጸጥታ ችግሮችን በቅርበት መስራት በመቻሉ መረጋጋትና አንጻራዊ ሰላም በአካባቢው ማምጣት መቻሉም ተመላክቷል።